አባይ ቲቪ የኢትዮጵያ ምርት አርዕስተ ዜና። በአዲስ አበባ ከተማና በኦሮሚያ ልዩ ዞን ያስተዳደር ወሰን ዙሪያ ውይይት ተካሄደ። ከኦሮሞ አግላይነት ጋር በተያያዘ ቅሬታ የተነሳበት ሳፋሪኮም ኢትዮጵያ ያለ አድሎ እየተገነባ መሆኑን ገለጸ። በአማራና ኦሮሚያ ክልሎች ያለው የጸጥታ ሁኔታ እንዲደፈርስ የሚሰሩ አካላት እንዳሉ የሁለቱ ክልሎች መንግስታት ገለጹ። ጤና ይስጥልን፣ እንደምናመሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ነሐሴ 10 2014 ዓ.ም ተመረተ አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ካሰኝ ርጋ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በአዲስ አበባ ከተማና በኦሮሚያ ልዩ ዞን ያስተዳደር ወሰን ዙሪያ ውይይት ተካሄደ። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ያስተዳደር ወሰን ማካከል ላይ በተመለከተ በሁለቱ ወገኖች በተደረሰ ስምምነት ላይ በመነሳት በዛሬው ዕለት የህዝብ ውይይት ተካሂዷል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው የውይይት መድረኩ የተካሄደው። ውይይቱ ከወሰን ማካለሉ በተጨማሪ የጋራ ተጠቃሚነትን ለማጠናከርም ታስቦ የተዘጋጀ ነው ተብሏል። ዳሩ ሰላም ተሸመ ተጨማሪ ዘገባ አላት። ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀው ጥናት መሰረት የማካለል እንቅስቃሴ መጀመሩን መዘገቡ ይታወሳል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች ተለይተዋል። ባለፈው ሳምንት ከአዲስ አበባ መስተዳደር ምንጮች ዋዜማ ራዲዮ ሰማሁት ብላ እንደዘገበችው አጠቃላይ የከተማው አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። ለገጣፎ፣ የካ አባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም ሁለት እስከ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 01 06 እና 07 ሽግሽግ ይደረጋልም ነበር የተባለው። የባልደራስ ለእውነተኛ ዲሞክራሲ ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲዎች የአዲስ አበባ ከተማ የአስተዳደር ወሰንን በሚመለከት ግልጽ የሆነ አሰራር መኖር አለበት ብለው ሲጠይቁ እንደነበር የሚታወስ ነው። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች የተደረሰ ስምምነት ላይ በዛሬ ዕለት የህዝብ ውይይት ተካሂዷል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የውይይት መድረኩ ተካሂዷል። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የተውጣጡ የተለያዩ ህብረተሰብ ክፍሎች፣ አባገዳዎች፣ የሃይማኖት አባቶች፣ ሀገር ሽማግሌዎችና የነዋሪዎች ተወካዮች የመድረኩ ዋና ተሳታፊ ናቸው ተብሏል። የመድረኩ ዋና ዓላማ የተደረሰው ስምምነት የህዝቦችን አንድነትና አብሮ ማደግን በሚያጠናክር ዘላቂ መፍትሄ በሚሰጥ መልኩ እንዲተገበር ለማድረግ እንደሆነም ነው የተገለጸው። በህዝባዊ መድረኩ ጥናትን መሰረት አድርጎ ስምምነት የተደረሰበት የአስተዳደራዊ ወሰኑ አከላለል ለተሳታፊዎች እየቀረበ ሲሆን ጥናቱንና የጥናቱን መነሻ አድርጎ የተደረሰው ውሳኔ ላይ ሰፊ ውይይት ተደርጎ የወደፊት የአተገባበር አቅጣጫም ተቀምጧል መባሉን ከአዲስ አበባ ብልጽግና ፓርቲ ያገኘነው መረጃ ያመለክታል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን በአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት መደረጉንም ተገልጾ ነበር። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተዘግቦ ነበር። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል መባሉም ይታወሳል። ከኦሮሞ አግላይነት ጋር በተያያዘ ቅሬታ የተነሳበት ሳፋሪኮም ኢትዮጵያ ያለ አድሎ እየተገነባ መሆኑን ገለጸ። የቴሌኮም ኔትወርክ ድርጅቱ ስራ ለመጀመር ዝግጅት እያደረገ መሆኑን በሚገለጽበት በዚህ ወቅት ከስራ ቅጥርና ተያያዥ ጉዳዮች አንጻር አካታች አይደለም የሚል ቅሬታ ቀርቦበታል።
የተቃውሞ ዘመቻ አስተባባሪው አቶ አብዲሳ ባንጫ ስለ ሁኔታው ለቴሌቪዥን አስተያየት የሰጡ ሲሆን ድርጅቱ ደግሞ ከተቃውሞ አቅራቢዎቹ ጋር መወያየቱን አስታውቋል። ሀሰን አራጋው ተጨማሪ ዘገባ አለው። በምስራቅና መካከለኛው አፍሪካ ከሚገኙ ጂግ ትርፋማ ድርጅቶች መካከል እንደሆነ የሚነገርለትና በኢትዮጵያ ጎረቤት ሀገር ኬንያ መቀመጫውን ያደረገው የቴሌኮሙኒኬሽንና የሞባይል ኔትወርክ አንቀሳቃሽ ተቋም በቅርቡ ወደ ኢትዮጵያ ለመግባት ከተፈቀደለት በኋላ ስራ ለመጀመር በዝግጅት ላይ ይገኛል። ሳፋሪኮም ኢትዮጵያ በሚል የሚታወቀው የድርጅቱ የኢትዮጵያ ቅርንጫፍ መስሪያ ቤትም ሰሞኑን ከአግላይነት አንጻር በተለይም የኦሮሞ ተወላጆች ስራ ፈላጊዎችንም ሆነ ተቀጣሪዎችን ያገለ ለአካሄድ ላይ ነው የሚል ቅሬታ ቀርቦበታል። ስራ ለመጀመር በዝግጅት ላይ የሚገኘው ድርጅት በግልጽ ጸረ ኦሮሞ ሆኖ ታይቷል በሚል የተቃውሞ ዘመቻው ሲደረጉ የነበረ ሲሆን ባለፈው ሳምንት ለአባይ ቴሌቪዥን ቃላቸውን የሰጡት የዘመቻው አስተባባሪ አብዲሳ ባንጫ ተቋሙ ኦሮሞዎችን ለመቅጠር ፍላጎት የለውም፣ አካታች አይደለም፣ የተቀጠሩ ኦሮሞ ተወላጆችንም እንደ ሰራተኛ በተገቢው መንገድ አይንከባከብም ሲሉ ቅሬታ ቀርበዋል። በቅጥር ዙሪያ ውኪሎች መረጃን የፋይሎቹን ተወዳዳሪዎቹን ፋይሎች ይቀበሉ ነበረ። ተወዳዳሪ ፋይሎቹን ሲቀበሉ የስም በስም የሚመለመልበት ሁኔታ የነበረበት ነበረ። እዛ አልፎ ከኢትዮ ቴሌኮም ጨምሮ አየር መንገድን ጨምሮ በሪኮመንዴሽን ሰዎች እየተጠሩ ፖዚሽን እየተያዘላቸው እየተጠሩ እየገቡበት ያለው ሁኔታ ነው ያለው። ከዛ በተጨማሪ ደግሞ ግድ ሆኖባቸው በአፋን ኦሮሞ ኮል ሴንተር ላይ የተቀጠሩ ልጆቹ እንኳን እንደ ሰራተኛ ሰርቪስ እና እንክብካቤ እየተደረገ እንዳልሆነ በግልጽ የተወራ ነው። የተለያዩ ሚዲያ ላይ ኢንተርቪው እየሰጡ ነው ልጆቹ። አስፈላጊ ከሆነ ለእናንተም ልጆቹን ማስጣት የምንችልበት ሁኔታ ነው ያለው። ከዛ በተጨማሪ ግን ድርጅቱ በባለሙያ በማኔጅመንት ዙሪያ ይሁን አሁን ለምሳሌ ኦሮሚያ ውስጥ አዳማ ላይ አፋን ኦሮሞ ጨምሩበት ታፔላ ላይ ተብሎ በግድ እምብ ብሎ በአማርኛና በእንግሊዝኛ ሰቅለው ነበር። ትላንትና ግን ዘመቻ ሲጀመር ራሳቸው በራሳቸው እጅ ቪዲዮ አግኝተ ሊሆን ይችላል አንስተዋል። ከዚሁ ጋር በተያያዘም በኦሮሚያ ክልል አድሎ ፈጽመዋል የተባለው ሳፋሪኮም ኢትዮጵያ ይፋዊ መግለጫዎችን ከመስጠት የተቆጥቦ የሰነበተ ቢሆንም የተቃውሞ ዘመቻውን እየመሩ ካሉት አካላት ተወካዮች ጋር መነጋገሩን በይፋዊ ፌስቡክ ገጹ ላይ ዛሬ አሳውቋል። ሳፋሪኮም በውይይቱ ከአግላይነት ጋር በተያያዘ የተወካዮቹን ስጋት በጥሞና ማዳመጡን የገለጸ ሲሆን ሁሉም ኢትዮጵያ የሚወክል ድርጅት ያላንዳች ወገንተኝነትና አድሎ እየገነባን እንደሆንን አረጋግጠንላቸዋል ብለዋል። በማንኛውም ጊዜ ለውይይት ዝግጁ ነን ያለው ሳፋሪኮም ኢትዮጵያ ሁሉንም ቋንቋዎችና ባህሎች ባከበረ መንገድ ሁሉንም ኢትዮጵያዊ ለማገልገል ቁርጠኞች ነን ሲልም ስለ ጉዳዩ ያለውን አቋም በመግለጽ የቀረበበትን የአግላይነት ወቀሳ ተከላክሏል። የተቃውሞ ዘመቻ አስተባባሪዎቹ ድርጅቱ የሰራተኞች አቀጣጠርና ውክልና አሰጣጡን ካላስተካከለና ሁሉንም ካላቀፈ በኦሮሚያ ክልል ያለው ሕዝብ የድርጅቱ ደንበኛ እንዳይሆንና አገልግሎቱን እንዳይጠቀም ዘመቻ እንደሚያካሂዱ አስጠንቅቀው ነበር። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ተከታትለን መለስ። አቶ ደጀኔ ልመን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው ተሾሙ። የአማራ ብሔራዊ ክልል መንግስት ፕሬዚዳንት ዶክተር ይልቃል ከፋለ የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት አቶ ደጀኔ ልመንህን የአማራ ክልል ፖሊስ ኮሚሽን ኮሚሽነር አድርገው ሲሾሙ ረዳት ኮሚሽነር ታደሰ አያሌው ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ አድርገው ሾመዋል። በተጨማሪም ረዳት ኮሚሽነር ሰይድ አህመድን ምክትል ኮሚሽነርና የአስተዳደር ልማት ድጋፍ ዘርፍ ኃላፊ እንዲሁም ረዳት ኮሚሽነር እንየው ዘውዴ ምክትል ኮሚሽነርና የወንጀል መከላከል ዘርፍ ኃላፊ አድርገው ሾመዋቸዋል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የሆኑት አቶ ደሳለኝ ጣሰው ይህንኑ አስመልክቶ ለአባይ ቴሌቪዥን በሰጡት አስተያየት የኃላፊነት ሽግሽግ ተደርጓል ብለው ዝርዝር መረጃ ከመስጠት ተቆጥበዋል።
አዋሽ ኤፍኤም የሬዲዮ ጣቢያ መታሸጉ ተነገረ። ከፌደራል ቤቶች ኮርፖሬሽን የመጡ አካላት የአዋሽ 90.7 ኤፍኤም የሬዲዮ ጣቢያን ከኪራይ ውል ጋር በተገናኘ እንዳሸገውም ተገልጿል። አዋሽ ኤፍኤም 90.7 አምባሳደር ሲኒማ ህንጻ ላይ የሚገኝ ሲሆን የኤፍኤም ሬዲዮ ስርጭቱ መቋረጡንና ቤቱን መታሸጉን ኢትዮ ኤፍኤም ከድርጅቱ አረጋግጫለሁ ሲል ዘግቧል። ሬዲዮ ጣቢያው የታሸገው ከቤት ኪራይ ጋር በተገናኘ መሆኑም ታውቋል። ድርጅቱ አዋሽ ከመባሉ አስቀድሞ ዛሚ ኤፍኤም 90.7 የሚል መጠሪያ እንደነበረው የሚታወስ ነው። ዩኤስኤድ ለአማራ ክልል ጤና ቢሮ የ8 ተሽከርካሪዎችን ድጋፍ አደረገ። የአሜሪካ ዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤድ ለአማራ ክልል ጤና ቢሮ 8 ተሽከርካሪዎችን አበርክቷል። የዩኤስኤድ የኢትዮጵያ ዳይሬክተር ሽን ጆንሰን በርክክብ ወቅት ባደረጉት ንግግር በክልሉ በነበረው ጦርነት ምክንያት ለተጎዱ ወገኖች የሰብአዊ ድጋፍና መልሶ ማቋቋም ድጋፍ ማድረጋቸውን ገልጸዋል። በዛሬው ዕለትም ለጤና ተቋማት አገልግሎት የሚውሉ 8 ተሽከርካሪዎችን ድጋፍ ማድረጋቸውን ገልጸው የማህበረሰቡን ጤና ለማሻሻል አስተዋጽኦ ይኖራቸዋል ብለዋል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ክልሉ ባጋጠመው ጦርነት የወደሙና የተዘረፉ ተቋማትን መልሶ ስራ ለማስጀመር ድርጅቱ የሕክምና መሳሪያ ቁሳቁስ ድጋፍ ማድረጉን አስታውሰው ማመስገናቸውንም የክልሉ ጤና ቢሮ መረጃ ያመለክታል። በጦርነቱ ያጋጠሙ ችግሮች ሰፊ መሆናቸውን ገልጸው ድጋፍና እገዛዎችም እንዲቀጥሉ ጠይቀዋል። የዩኤስኤድ ኢትዮጵያ የስራ ኃላፊ በአማራ ክልል በሚገኙ የተለያዩ ተቋማት የስራ ጉብኝት ያደረጉ ሲሆን ዩኤስኤድ ኢትዮጵያ በአማራ ክልል የተለያዩ ፕሮጀክቶችን በመክፈት የክልሉን ህዝብ ለመደገፍ እንደሚሰራም አስታውቀዋል። የሀገር ውስጥ መድኃኒት አምራቾችና አቅራቢዎች የማምረት አቅማቸው መዳከሙ ተገለጸ። የሀገር ውስጥ መድኃኒት አምራቾችና አቅራቢዎች ምርታማነትና አቅርቦት ካለፉት 5 ዓመታት ጋር ሲነጻጸር በከፍተኛ ሁኔታ መዳከሙ ተገልጿል። የኢትዮጵያ መድኃኒት አቅርቦት አገልግሎት ከሀገር ውስጥ መድኃኒት አቅራቢዎችና አምራቾች ጋር ዓመታዊ የሕክምና ግብዓቶች አቅርቦት አፈጻጸም ላይ ባካሄደው ውይይት እንደገለጸው የሀገር ውስጥ መድኃኒት አምራቾችና አቅራቢዎች ምርታማነትና አቅርቦት ተዳክሟል፣ ይህም አሳሳቢ ነው ብሏል። የሀገር ውስጥ መድኃኒት አምራቾችንና አቅራቢዎችን በ10 ዓመታት ውስጥ ወደ 60% ለማሳደግ ቢታቀድም በተለያዩ ምክንያቶች አቅማቸው ከዕለት ወደ ዕለት እየወረደ 8% ያህሉን ብቻ እየሸፈኑ እንደሚገኙም በውይይቱ ተነስቷል። የኢትዮጵያ መድኃኒት አቅራቢ አገልግሎት ለ5000 ጤና ጣቢያዎች በቀጥታ የሕክምና ግብዓቶችን ተደራሽ እንደሚያደርግ ይታወቃል። ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተናን ለመስጠት የሚያስችላቸውን ዝግጅት እንዲያደርጉ መመሪያ ተላለፈ። ትምህርት ሚኒስቴር ሁሉም የከፍተኛ ትምህርት ተቋማት የ12ኛ ክፍል መልቀቂያ ፈተና ለመስጠት የሚያስችላቸውን ዝግጅት እንዲያደርጉ መመሪያ አስተላልፏል። የከፍተኛ ትምህርት ተቋማቱ የ2015 ዓ.ም የትምህርት ካላንደራቸው ከመስከረም 30 ቀን 2015 ዓ.ም ጀምሮ የሚሰጠውን የሁለተኛ ደረጃ ትምህርት መልቀቂያ ፈተና ታሳቢ ያደረገ መሆን እንደሚገባው ተገልጿል። ከዚህም በተጨማሪ ከመስከረም 28 እስከ ጥቅምት 17 ቀን 2015 ዓ.ም በሁሉም የዩኒቨርሲቲ ግቢ ውስጥ ምንም አይነት መደበኛ ተማሪ እንዳይገኝና ለፈተናዎች ማቆያ ቦታና የምግብ አቅርቦት ዝግጅት እንዲደረግም ትዕዛዝ ያስተላለፈው ከፈተና ደህንነትና አቅርቦት ጋር በተያያዘ የፈተናውን አሰጣጥና ደህንነት የሚቆጣጠር በዩኒቨርሲቲ ፕሬዝዳንት የሚመራ ዋና ግብረ ኃይል እንዲሁም በየካምፓሶቹ ኃላፊ የሚመራ ንዑስ ግብረ ኃይል እንዲደራጅ መመሪያ ተላልፏል። የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከመስከረም 30 2015 ዓ.ም ጀምሮ በዩኒቨርሲቲዎች ውስጥ እንደሚሰጥ መገለጹ ይታወሳል። በአማራና ኦሮሚያ ክልሎች ያለው የጸጥታ ሁኔታ እንዲደፈርስ የሚሰሩ አካላት እንዳሉ የሁለቱ ክልሎች መንግስታት ገለጹ። ከአማራ ክልል የተነሱ መንገደኞችን በሚመለከት አስተያየታቸውን የሰጡት የአማራ ክልል የሰላምና ደህንነት ኃላፊው አቶ ደሳለኝ ጣሰው የኦሮሞና የአማራ ህዝቦችን ወደ ግጭት እንዲያመሩ ለማድረግ ሆን ተብሎ የተሰራ ነው ሲሉ ገልጸዋል። የኦሮሚያ ክልል ፖሊስ ኮሚሽነር ከፍያለው ተፈራ በበኩላቸው የብሔር ግጭት እንዲቀሰቀስ የሚሰሩ አካላት ችግር እየፈጠሩብን ይገኛሉ ብለው እነኛ አካላት ከድርጊታቸው እንዲቆጠቡ ሲሉ አስጠንቅቀዋል። ተጨማሪ ዘገባ አለን። ከሰሞኑ ከአማራ ክልል ሰሜንና ደቡብ ወሎ እንዲሁም ሰሜን ሸዋ የተለያዩ አካባቢዎች ተነስተው ወደ አዲስ አበባ የሚጓጓዙ መንገደኞች በኦሮሚያ ክልል ስር ባሉ ከተሞች በተደረገ ፍተሻ መንገደኞች መታወቂያቸው እየታየ ወደ መጡበት መመለሳቸውን ተጓዦች ቅሬታቸውን ለአባይ ቴሌቪዥን መግለጻቸውን መዘገባችን ይታወሳል። እንደ መንገደኞች ቅሬታ ከሆነ አማራ በመሆናችን ከመኪና እያስወረዱ እንድንመለስ አድርገውናል ሲሉም ነበር የገለጹት። ከኤፍኤም አዲስ 97.1 ጋር ቆይታ ያደረጉት የአማራ ክልል የሰላምና ደህንነት ኃላፊው አቶ ደሳለኝ ጣሰውና የኦሮሚያ ክልል ፖሊስ
ኮሚሽነር ከፍያለው ተፈራ በሁለቱ ክልሎች ስለተከሰተው ግጭት ከስቃሽ አካሄዶችን ተጠይቀው በሁለቱ ክልሎች መካከል ግጭት እንዲፈጠር የሚሰሩ አካላት ናቸው ችግር እየፈጠሩ ያሉት ሲሉ ተናግረዋል። ኮሚሽነር ከፍያለው በተለይም ስለ ክልላቸው አሁናዊ ሁኔታ እንደተናገሩት በኦሮሚያ ክልል በተለይም በምዕራብ ኦሮሚያ የጋህኒን እንዲሁም በምዕራብ ኦሮሚያ አካባቢዎች በፋኖ ስም የሚጠሩ ፋኖነን ባዮችና ኦነግ ሸኔ እንዲሁም የህወሓት ክንፍም በተለያዩ አካባቢዎች እንቅስቃሴዎችን እያደረጉ ይገኛሉ ብለዋል። ኮሚሽነሩ አክለውም ኦሮሚያን መበተን አገርን መበተን ነው ብለው የሚንቀሳቀሱ አካላት በመኖራቸው እነዚህን አካላት ለህግ አቅርቦ ተጠያቂ ለማድረግ ባለፉት ጊዜያት ስንሰራ ቆይተናል ሲሉ ተናግረዋል። በኦነግ ሸኔ ወረራ ምክንያት በርካታ ቀበሌዎች ፈርሰው በቡድኑ ቁጥጥር ስር እንደነበሩ ያስታወሱት ኮሚሽነሩ አሁንም ድረስ በቡድኑ ቁጥጥር ስር ያሉ ቀበሌዎችን ከቡድኑ ነጻ ለማውጣት እየተሰራ ነው ብለዋል። በቡድኖቹ ጥቃት ዋነኛ ተጎጂ የኦሮሞ ህዝብ ነው ያሉት ኮሚሽነሩ ሌሎች ብሔሮች ደግሞ የገፈቱ ቀማሽ እንደሆኑም እንረዳለን ሲሉም አክለው ገልጸዋል። በክልሉ አሁንም ድረስ እየተሽለኮለኩ ያሉ ታጣቂዎች በንጹሐን ላይ ግድያ እንዳይፈጽሙ በትኩረት እየተሰራ ነው ሲሉም ኮሚሽነሩ ከፍያለው ጨምረው ገልጸዋል። የአማራ ክልል የሰላምና ደህንነት ኃላፊው አቶ ደሳለኝ ጣሰው በበኩላቸው ከህወሓት የተወሰደው መጥፎ ልማድና አካሄድ የአማራ ህዝብ የሰላም አየር እንዳይተነፍስ ባለሀብቶችን የማገትና ገንዘብ የመጠየቅ ዜጎች በሰላም ወጥተው እንዳይገቡ በማድረግና ዜጎች በመንግስት እምነት እስከ ማጣት ደርሰው ነበር ሲሉም ነው የገለጹት። ኃላፊው አቶ ደሳለኝ አክለውም መቋጫ ያላገኘው የህወሓት ወረራ በጅምላ ወረራ ሲፈጽም ከነበረው እንቅስቃሴ ቢገታም አሁን ላይ በከፊልም ቢሆን የቡድኑ ወረራ አልቆመም ሲሉ ገልጸዋል። የሀገርን ታሪካዊ ስሞችን ተጠቅመው ጽንፈኛ የሆነ አደረጃጀት በመፍጠር አክራሪ የሆኑ አክቲቪስቶች የብሔርና የሃይማኖት ግጭት እንዲቀሰቀስ ሲያሴሩ ነበሩ ሲሉ የገለጹት አቶ ደሳለኝ የክልሉ የጸጥታ መዋቅር በወሰደው የተቀናጀ እርምጃ ክልሉን መታደግ ተችሏል ብለዋል። ከሰሞኑ በታየው ከአማራ ክልል የተነሱ መንገደኞችን በሚመለከት አስተያየታቸውን የሰጡት አቶ ደሳለኝ የኦሮሞና የአማራ ህዝብ ተቻችሎና ተከባብሮ የነበረ ህዝብ ወደ ግጭት እንዲገባ ለማድረግ ሆን ተብሎ የተሰራ ስራ ነው ሲሉ ገልጸዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ። ባለቤቷን በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት ተቀጣች። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታውቋል። ግለሰቧ ትዕግስት አዘዘው ወንጀሉን የፈጸመችው መስከረም 10 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ መሆኑ ተገልጿል። ተከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿን አባት አወቀ ኤርዳውን የተባለ ባለቤቷን ከሌላ ሴት ጋር ግንኙነት ጀምርሃል፣ የተለያዩ ሴቶችን በስልክ ታወራለህ በሚል ምክንያት ሶፋ ላይ በተኛበት በአሰቃቂ ሁኔታ ህይወቱ እንዳልፍ ማድረጓን በአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ ከሰው መግደል ወንጀል ምርመራ ክፍል የተገኘው መረጃ ያመለክታል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የከባድ ውንብድናና ግድያ አንደኛ ወንጀል ችሎት ግለሰቧ በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ መወሰኑን የአዲስ አበባ ፖሊስ መረጃ ያመለክታል። የአልውሃ ድልድይ ተሽከርካሪዎችን ማሳለፍ የማይችልበት ደረጃ ስለደረሰ የትራንስፖርት አገልግሎት ተቋረጠ። በራያ ቆቦና ጉባላፍቶ ወረዳ ወሰን ላይ የሚገኘው የአልውሃ ድልድይ በክረምቱ ዝናብና ጎርፍ ምክንያት አገልግሎት መስጠት የማይችልበት ደረጃ ላይ መድረሱን ፖሊስ አስታውቋል። የራያ ቆቦ ወረዳ ፖሊስ ጽፈት ቤት ኃላፊ ኮማንደር ነጋ ድንበሩ እንደገለጹት ድልድዩ ከዚህ በፊት በወራሪው ህወሓት ከፍተኛ ጉዳት ደርሶበት በመንግስት ጊዜያዊ የብረት ድልድይ ተሰርቶ አገልግሎት እየሰጠ ነበር። አሁን ላይ ከክረምቱ ጋር በተያያዘ በአካባቢው የዘነበውን ዝናብ ተከትሎ በተከሰተ ጎርፍ ድልድዩ ከፍተኛ ጉዳት ስላጋጠመው የሚመለከተው አካል አስቸኳይ ጥገና እንዲያደርግለትና አገልግሎት የሚሰጥበት ሁኔታ እንዲመቻች ጠይቀዋል። ከዚህ በፊት ወደ ወረዳው የገቡትና ሊገቡ ያሰቡ ተሽከርካሪዎች ባሉበት እንዲቆሙ ተጓዥ መንገደኞችም የጉዞ ሁኔታቸውን እንዲያስተካክሉ መጠየቃቸውን የራያ ቆቦ ኮሚኒኬሽን መረጃ ያመለክታል። በትግራይ ክልል ሽሬና አክሱም የአፈር መዳበሪያ ለአርሶ አደሮች እየተሰራጨ መሆኑ ተገለጸ። በትግራይ ክልል ሽሬና አክሱም ላሉ አርሶ አደሮች ለግብርና ምርት ግብዓት የሚሆን የአፈር መዳበሪያ ለአርሶ አደሮች እየተሰራጨ ነው። በሌሎችም የክልሉ አካባቢዎች ያሉ አርሶ አደሮች የዝናቡን ወቅት ተጠቅመው እንዲያርሱና መሬታቸው ጦም እንዳያድር የሚደረገው ድጋፍ መቀጠሉም ተነግሯል። መንግስት ከዓለም አቀፍ አጋሮች ጋር በመተባበር አስፈላጊውን ሁሉ ድጋፍ ለትግራይ ህዝብ እንዲያደርስ የሚደረገውን ጥረት አጠናክሮ ይቀጥላል። የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለትግራይ ክልል ከሐምሌ ወር 2013 ዓ.ም ጀምሮ 7257 ሜትሪክ ቶን የአፈር መዳበሪያ በየብስና በአየር ትራንስፖርት ወደ ክልሉ መላኩን መግለጻቸው ይታወሳል።
ራይላ ኦዲንጋ የምርጫውን ውጤት አልቀበልም አሉ። በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ ትላንት ይፋ የተደረገውን የምርጫ ውጤት እንደማይቀበሉ አስታውቀዋል። የኬንያ ብሔራዊ የምርጫ ኮሚሽን ትናንት ዊሊያም ሳይሞ ሩቶ ማሸነፋቸውን ይፋ ማድረጉ የሚታወስ ነው። ራይላ ኦዲንጋ የፕሬዝዳንታዊ ምርጫ ውጤት ተቀባይነት እንደሌለውና እርሳቸውም እንደማይቀበሉት ተናግረዋል። የኦዲንጋ ደጋፊዎች ካለ ኦዲንጋ ሰላም የለም በማለት ምሽቱን ጀምሮ ተቃውሞ ቢያስነሱም ኮሚሽኑ ግን በውጤቱ ሩቶ አሸንፈዋል ብሏል። የኬንያ ፕሬዝዳንታዊ ምርጫ ውጤትን እንደማይቀበሉም አራት የሀገሪቱ የምርጫ ኮሚሽን አባላት ተናግረዋል። ሁለቱ የምርጫ ኮሚሽን አባላት ደግሞ ሕይወታቸው አልፏል። የ77 ዓመቱ ፕሬዝዳንታዊ እጩ በምርጫው አሸንፈው ስልጣን ከያዙ በኬንያ ታሪክ የመጀመሪያዋን ሴት ምክትል ፕሬዝዳንት እንደሚሾሙ ቃል ገብተው ነበር። የአሜሪካ፣ ጃፓንና ደቡብ ኮሪያ ወታደሮች ከፍተኛ የጦር ልምምድ ማካሄዳቸውን ዋሽንግተን አስታወቀች። ዋሽንግተን፣ ቶኪዮና ሲኦል ወታደራዊ ልምምዱን ያካሄዱት በሃዋይ የባህር ዳርቻ መሆኑን የአሜሪካ መከላከያ መስሪያ ቤት ይፋ አድርጓል። ልምምድ ሲያደርጉ ከአውሮፓውያኑ 2017 ወዲህ የመጀመሪያቸው መሆኑ ተገልጿል። የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል ስልጣን ከያዙ በኋላ ሀገራቸው ከጃፓንና ከአሜሪካ ጋር ያላቸውን አጋርነት እንደምታጠናክር ገልጸው ነበር። ወታደራዊ ልምምዱም የተካሄደው በዚሁ የአጋርነት መንፈስ እንደሆነ ተገልጿል። አሜሪካ፣ ደቡብ ኮሪያና ጃፓን የባሊስቲክ ሚሳኤል መከላከል ልምምድ ያደረጉት ሰሜን ኮሪያ ላይ ስጋት ለመፍጠር አልመው እንደሆነም እየተገለጸ ነው። ፔንታጎን ወታደራዊ ልምምዱ የተደረገው የጋራ ጸጥታን ለማስከበርና ዓለም አቀፍ ስርዓትን ለማስከበር መሆኑን ባወጣው መግለጫ ላይ አስፍሯል። ልምምድ ያደረጉት ሶስቱም ሀገራት በሶስትዮሽ መረጃ ልውውጥ ስምምነታቸው መሰረት ታክቲካል ብለው የጠሩት መረጃ መለዋወጣቸው ተገልጿል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያ በጃፓን አገዛዝ ነጻ የወጣችበትን የነጻነት ቀን በዓል አስመልክተው ለመሪው ኪም ጆንግ ኡን በጻፉት የእንኳን አደረሳችሁ ደብዳቤ ሁለቱ ሀገራት በጋራ አጠቃላይና ገንቢ የሁለትዮሽ ግንኙነታቸውን ሊያጠናክሩ እንደሚችሉ መግለጻቸውን የኮሪያ ዜና አገልግሎት ዘግቧል። የተከበራችሁ ውድ ተመልካቾቻችን፣ የዛሬው ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኝና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መቼ ይሆን እኔ ስሞልቶልኝ ማስተር ሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተር ሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አድርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ። ግን አንድ ነገር ይቀራል። ለምንድን ነው የማታምኚ? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ።
አንቺ የኡነት ሰይጣን ነሽ። አለቀ። ሌላ ቀድ አቀቻለሁ። ምን አይነት ቀድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድነው መሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።